ኢትዮጵያ ከአረቡ ዓለም ሀገራት ጋር ዘመን የተሻገረ ወዳጅነትና አጋርነት እንዳላት የተለያዩ የታሪክ ድርሳናት ያወሳሉ። አረቡ ዓለምና ኢትዮጵያ ሼህ መሐመድ ሐመዲን በኢትዮ አረብ ሁሉን አቀፍ ግንኙነት ላይ ጥናትና ምርምር ያደረጉ የታሪክ ተመራማሪና እጩ ዶክተር ናቸው። ኢትዮጵያ በአረቡ ዓለም ያላት ስምና ተቀባይነት ላቅ ያለ ስለመሆኑም ነው እኒህ የታሪክ ተመራማሪ የሚገልጹት። አረቦች በተለይ ከደቡብ አረቢያ ብዙ የፖለቲካ ግጭቶች እንዲሁ ድርቅ ምናምን የተለያዩ ምክንያቶች ሲፈጠሩ ቅርቧ አገር ሀበሻ ናትና ባህርን ተሻግረው ወደዚህ ነበር የሚመጡት። ሲመጡ ደግሞ ያለው ማህበረሰብ በወንድማማችነትና በአክብሮት ተቀብሎ አገሬ ያድርጓቸው በጋብቻና በተለያየ ነገር ተሳስረው እዚሁ የሀበሻ አካል ሆነው የቀሩ ሴማውያን ብዙ ናቸው። ስለዚህ በተለያየ ታሪክ አጋጣሚ ነው ይሄ የተከሰተው። እስከ ቅርብ ጊዜ ድረስም ያልተቋረጠ ነገር ነው። አሁን እንኳን በአረቡ ዓለም አንዳንድ አካባቢ ላይ ጦርነት ሲፈጠር ከሚሸሽባቸው አካባቢዎች መካከል አሁን የመን አካባቢ ባለው ክስተት እንግዲህ ወደዚህ በብዛት መጥተዋል። ከሶሪያ ወደዚህ በብዛት መጥተዋል። ሀበሻ ለአረቦቹ የክፉ ቀን መሸሻ ናት ማለት ነው። ከዛም ወዲህ እንግዲህ የሂጃዝ አረቦች እና ሀበሻ መካከል የነበረው ደግሞ ጠንካራ ግንኙነት፣ የንግድ ግንኙነት በጣም ለየት ያለ ነበር። በእርግጥ ይህ የኢትዮ አረብ የቆየ ወዳጅነት ግብጽ የአባይን ውሃ በሚመለከት ከራሷ ግላዊ ጥቅም አንጻር የኢትዮጵያን ገጽታ በአረቡ ዓለም ዘንድ በተሳሳተና በተዛባ መልኩ ስሟን ለማጠልሸት ስትሞክር በተደጋጋሚ ይታያል። ይህ የግብጽ የተሳሳተ ስም የማጥፋት እንቅስቃሴ ግን ዘመናት የተሻገረውን የኢትዮ አረብ ወዳጅነት ሊሽረው እንዳልቻለ ነው የቀድሞ በየመን የኢትዮጵያ አምባሳደር የሆኑት ቶፊቅ አብዱላሂ የሚገልጹት። 1992-93 በእኛ አቆጣጠር ማለት ነው። እዚህ የአረብ ሊጎች አምባሳደር አለ እና እሱ አንድ ስብሰባ ላይ ሲናገር የሰማሁት እኔ ከሞሪታንያ ነኝ አለ። እናቴ ገጠር ነው የምትኖረው፣ ታሪክ ምንም አታውቅም፣ አልተማረችም አለ እና እናቴን ልሰናበት ሄድኩ። ምክንያቱም አረብ ሊግን ወክዬ አምባሳደር ኢትዮጵያ ውስጥ ለመሆን ስለምሄድ ልሰናበታት ሲሄድ ወዴት ነው የምትሄደው አለችኝ። ኢትዮጵያ ሀበሽ? አዎ ሀበሽ። አንድ ነገር ለምንሃለው አለችኝ። አለ የሃይማኖት ሰው ነች እና እዛ ስትሄድ ነጃሺ ሄደ ሁለት ረካ ጸሎት አድርግልኝ፣ ምክንያቱም ይሄ ቅዱስ ቦታ እስላሞች በተቸገርንበት ጊዜ የጎናችን የቆሙ መዳረሻ ስለሆነ ሄደ ጸሎት አድርስልኝ ብላኛለች። እና ከማንኛችንም ከአረብ አገሮች ለእስልምና ከኢትዮጵያ በላይ ውለታ የዋለ የለም። ዘመናትን የዘለቀው የኢትዮጵያና የአረቡ ዓለም ወዳጅነት ይበልጥ የተጠናከረ እንዲሆንና የአረብ ሀገራት የታላቁ የኢትዮጵያ ህዳሴ ግድብ ሁሉንም የተፋሰሱ ሀገራት በጋራ የሚጠቅም ፕሮጀክት መሆኑን የበለጠ እንዲገነዘቡ ግን ዘላቂ የሆነ የዲፕሎማሲ ስራ ይጠይቃል ይላሉ ባለሙያዎች። የእኛ ዲፕሎማሲ ምንድን ነው? ትኩሳትን ተከትሎ ሄደ። ያ ሳይሆን ዲፕሎማሲ ሃይድሮ ዲፕሎማሲ ማለት ምንድን ነው? ፐርሲስተንትሊ ኮንሲስተንትሊ ኦልዌይስ አዲስ ክስተቶችንም እያጠና ፖሊሲ ወደ አሁኑ ፎርም እያደረግ ስታብሊሽ እያደረግ ፕሮአክቲቭሊ መጓዝ ማለት ነው። መጓዝ አለብን። ትምህርት ተቋማትም ሪሰርች ማዕከሎችም እንዲሁ ለዚሁም ደግሞ የኢትዮ አረብ ግንኙነትን የሚያጠና አካል ተቋቁሞ ሊሆን ይችላል። በደንብ ራሳችንን መግለጽ መቻል አለብን። ለማያውቀው ወይ ደግሞ የባዕድ ከርቀት ተወርውሮ የመጣ የቅኝ ገዢ በፈጠረው ሀሳብ ተጽዕኖ ስር ወድቀው ያልሆነ አመለካከት እንዳይኖራቸው የሚገልጽ ስራ በደንብ ነው የሚያስፈልገው ብዬ ነው የማምነው። ከምንም በላይ ግን ኢትዮጵያ ከምትሰራቸው ዓለም አቀፍ የዲፕሎማሲ ስራዎች በተጓዳኝ ያለምንም ቅድመ ሁኔታ በቅርቡ የሚጀመረውን የግድቡ ውሃ ሙሌት ጨምሮ የመጨረሻ ምዕራፍ ላይ የደረሰውን የግድቡ ግንባታ በተሳለጠ አካሄድ በማከናወን ግንባታውን በተያዘለት ጊዜ እንዲጠናቀቅ ማድረግ የሁሉንም ርብርብ ይጠይቃል ተብሏል።